ሰላም እንዴት ናችሁ? የተወደዳችሁና የተከበራችሁ ቻናል ተከታታዮች፣ ይህ የዘጠነኛ ክፍል ሂስትሪ ዩኒት 1 ፓርት 1 ነው። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። ለሚቀጥሉት 40 ደቂቃዎች እየተማርን እንቆያለን ማለት ነው። በየጊዜው የሚለቀቁ ቪዲዮዎች ወደ እናንተ እንዲደርሱ ደግሞ የደወል ምልክቷን መንካታችሁን እንዳትረሱ ማለት ነው። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። ምንድነው የሚለው እንግዲህ the discipline of history and human evolution። ኦኬ እንግዲህ የዘጠነኛ ክፍል በ2015 የታተመው አዲሱ ካሪክለም የመጀመሪያ ዩኒት the discipline of history and human evolution የሚል ቶፒክ ነው ማለት ነው። ኦኬ ስለዚህ በዚህ ቶፒክ ዙሪያ ለ40 ደቂቃ ያክል የመጀመሪያውን ክፍል እየተመማር እንቆያለን ማለት ነው። So here we have a key terms. The first one is prehistory, next history, then chronology, after that human evolution and state. ኦኬ እዚህ ላይ የምናያቸው ኬ ተርሞች እንግዲህ በዚህ ዩኒት ውስጥ ያሉ ሊተረጎሙና ሊታወቁ የሚገቡ ቁልፍ ቃላቶች ናቸው። ፕሪሂስትሪ፣ ሂስትሪ፣ ክሮኖሎጂ፣ ሂውማን ኢቮሉሽን፣ ስቴት። ኦኬ ወደ 5 የሚደርሱ ኬ ተርሞች አሉን። እነዚህን በየቶፒካችን እየገባን ዲፋይን እያደረግን እየተረዳን እናልፋለን ማለት ነው። So the first topic for this unit is meaning of prehistory and history. Prehistory እና history እንዴት ነው ዲፋይን የምናደርገው? Prehistory and history ላይ ኬተርም የሚል ላይ አይተነዋል። ስለዚህ prehistory ዲፋይን እናደርጋለን፣ history ዲፋይን እናደርጋለን ማለት ነው። Okay? So here the term history derived from the Greek word historia, meaning inquiry or an account of one's inquiry. History is the story of human in the past. Okay? ባጭሩ እንግዲህ ሂስትሪ የሚለው ቃል የግሪክ ቃል ነው። ሞስት ኦፍ ዘ ታይም እንግዲህ ብዙ ቃላቶች ከግሪክ እና ከላቲን የመጡ ናቸው። ለምንድነው ከተባለ በሳይንሱ ዘርፍም ሊሆን ይችላል ኦር በየትኛውም አስፔክት በቴክኖሎጂውም በምንም ሊሆን ይችላል ቀዳሚውን ስራ ሲሰሩ የነበሩት ግሪካውያን እና ላቲናውያን ስለሆኑ ነው። ኦኬ ላቲን ማለት የድሮ እንግሊዘኛ ማለት ነው። ያ ማለት አውሮፓ ላይ ያለ ቋንቋ ነው የድሮ ማለት ነው። ላቲን የምንለው ግሪክ የምንለው ደግሞ ግሪክ ላይ የሚነገር ቋንቋ ነው። ስለዚህ እዚህ ጋር ሂስትሪ ማለት ኢስቶሪያ ከሚለው የግሪክ ቃል የመጣ ነው። ትርጉሙ ኢንኩሪ ነው። ኢንኩሪ ወይም አን አካውንት ኦፍ ዋንስ ኢንኩሪስ ይለዋል። ወይም ባጭሩ ሂስትሪ ማለት the study of human in the past ስለ ሰው ልጅ ባለፉት ዘመናት ስላደረጉት ድርጊት የሚያጠና ማለት ነው። እንግዲህ ሂስትሪ ወይም ታሪክ ስንል ማለት ነው። ኦኬ so it tells what they did and what happened to them። ምን ይነግረናል? ሂስትሪ እንግዲህ ሰዎች ከዛሬ ምናምን ዓመት በፊት ምን እንዳደረጉና ምን እንደተደረገባቸው የሚነግረን ሂስትሪ ይባላል። it's a branch of social science by the way። ሂስትሪ እንግዲህ የማህበራዊ ሳይንስ ክፍልም ጭምር ነው። Historians are people who study and write about human past። ኦኬ ሂስቶሪያን የምንለው ደግሞ የታሪክ ሰዎች ናቸው። are peoples ነው የሚለን። Historians are peoples who study and write about human past። እንግዲህ ስላለፉት ሰዎች የሚጽፉ የሚያጠኑ ሰዎች ሂስቶሪያንስ እንላቸዋለን ማለት ነው። and they tell us that history begins about 5,500 years ago when people first began to write. Okay? እንግዲህ history ወይም ታሪክ መቼ ነው የጀመረው? ከ5500 ዘመን በፊት ነው የሰው ልጅ መጻፍ ሲጀምር ማለት ነው። የሰው ልጅ ጽህፈት የሚባለውን ክህሎት እንግዲህ በቋንቋ ወደ 4 የሚደርሱ ክህሎቶች አሉ። የመናገር፣ የማዳመጥ፣ የመጻፍ እና የማንበብ የሚባሉ ክህሎቶች አሉ። ከነሱ ክህሎቶች መካከል የመጻፍ ክህሎት ወይም ሪትን ስኪል ከዳበረ በኋላ ሂስትሪ የሚባለው ነገር ተጀመረ ማለት ነው። ያ ማለት ከ5500 ዘመን በፊት ማለት ነው። However, the story of people begins in prehistory. ኦኬ የሰው ልጅ ግን የጀመረው ከፕሪሂስትሪ። ፕሪ ማለት ቅድመ ማለት ነው። ቅድመ ታሪክ እንደማለት ነው። ታሪክ ከ5500 ዘመን በኋላ የሰው ልጅ መጻፍ ሲጀምር የመጣ ነው። ፕሪሂስትሪ ደግሞ ከሂስትሪ በፊት የነበረ ታሪክ እንደማለት ነው። So, when we define the word prehistory, it said that prehistory is the study of distant in the past.
Prehistory was the time before people developed the art of writing. እንግዲህ prehistory የምንለው ከሂስትሪ በፊት የሆነ ነው ወይም the study of the distant past ይላል በጣም ሩቅ ዘመንን የሚያጠና ማለት ነው ከዛሬ በጣም በሺዎች የሚቆጠር ዘመን በፊት የነበረን ታሪክ የሚያጠና ከሆነ prehistory ይባላል ማለት ነው ወይም prehistory ማለት የመጽሐፍ ክህል ወይም የመጽሐፍ አርት ከመጀመሩ ዴቨሎፕ ከማድረጉ በፊት የነበረ ታሪክ which is called prehistory እንለዋለን ማለት ነው guys. Archaeologists and anthropologists have worked to find a clue about early human life. እንግዲህ የጽፈኪል ከመዳበሩ በፊት ያለን ታሪክ እንዴት ልናውቅ እንችላለን? prehistory the study of distance past ነው ካል ወይም የጽፈኪል ከመኖሩ በፊት የነበረ ታሪክ ነው ካል እንዴት አወቅን? ካልተጻፈ ስለዛ ታሪክ እንዴት ልናውቅ ቻል? የሚሉ ጥያቄዎች ሊመጡ ይችላሉ። ሶ እንደዚህ አይነት ጥያቄዎች እንዴት ነው የሚመለሱት? አርኪኦሎጂስቶች እና አንትሮፖሎጂስት የሚባሉ ሳይንቲስቶች አሉ። እነዚህ ሳይንቲስቶች ኦኬ ሂውማን ፎሲልን ወይም ሌሎች ነገሮችን በማጥናት ስለ ኢርሊ ሂውማን ቢንግ ክሉ አግኝተዋል ወይም የሆነ መረጃ ነገር አግኝተዋል ማለት ነው። ሶ በዛ ምክንያት ነው ማለት ነው እንግዲህ prehistory የሚጠናው። ኦኬ Only a small part is studied of these events and data of the past. This small part which is studied is also called history. Okay? ምንድነው የሚለው? Only small part is studied of these events and data of the past. እንግዲህ በፓስት ታይም ወይም ባለፉት ጊዜያት ከተተገበሩት መካከል የተወሰነው ብቻ ነው የተጠናው ነው እያለ ያለው። ኦኬ ይሄ ሚስትሪ ይባላል Unlike prehistory, however, the study of history mainly deals with the past, beginning from when writing and recording starts. Therefore, historians are people who study and write about human past. እንግዲህ እዚህ ጋር ጠቅለል ስናደርገው history ማለት ከፕሪሂስትሪ በኋላ የመጣ የሰው ልጅ ዳታዎችን ሪከርድ ማድረግ ሲጀምር ወይም መጽሐፍ የሚባለውን ኮንሰፕት ወይም ክህሎት ሲያመጣ የነበረ ነገር ነው። prehistory የምንለው ግን የሰው ልጅ የጽህፈት ኪልን ከማዳበሩ በፊት የነበረ ሂስትሪ ነው ማለት ነው። ኦኬ ሶ ሂስቶሪያን የምንላቸው ደግሞ ሰዎች ናቸው። ምን አይነት ሰዎች ናቸው? ስላለፈው የሰው ልጅ ታሪክ የሚጽፉ ዳታ ሪከርድ የሚያደርጉ ሰዎች ሂስቶሪያንስ ይባላሉ ማለት ነው። I hope it's very clear. However, the other discipline do it in the present. Man interacts with a natural environment to produce his primary needs, such as food, shelter, and clothes. In the production process, human beings improved the production tools and quality and quantity of the produce ይለናል። እንግዲህ እነዚህ ሂስቶሪያን ስላለፈው ብቻ ሳይሆን አሁን ፕሬዘንት ታይም ላይ ስላለው ነገር ሁላ ይጽፋሉ፣ ሪከርድ ያደርጋሉ ማለት ነው። ይህ እንግዲህ ታሪክ ነው። ለምሳሌ ትናንትና ስለነበረው ነገር ይጽፋሉ። ትናንት ስለነበረው ነገር ዳታ ሪከርድ ያደርጋሉ። ዜን ያለፈ ነገር በሙሉ ታሪክ ነው የምንለው ማለት ነው። ሶ ፕሬዘንት ታይም ላይ ሪከርድ የሚያደርጉት ነገር በሙሉ ታሪክ ይሆናል ማለት ነው። ኦኬ ሶ እዚህ ጋር አንድ መረዳት ያለባችሁ ነገር ምንድን ነው? ሂስቶሪያን ማለት ምን ማለት ነው? ፕሪሂስትሪ ማለት ምን ማለት ነው? ሂስትሪ ማለት ምን ማለት ነው? ሂስትሪ መቼ ተጀመረ? የሚሉ ነገሮችን መያዝ ያስፈልጋል፣ መረዳት ያስፈልጋል ማለት ነው ጋይስ። History as a body of knowledge, it is an account of the past based on historical facts and evidence. ሂስትሪ እንግዲህ እንደ ኒዮሎጂ ወይም እንደ እውቀት ኮንሲደር ስናደርገው ምንም መሰረት አድርጎ ነው ካል ሂስቶሪካል ፋክቶችን ወይም ኤቪደንሶችን በመጠቀም ነው። ያ ማለት የታሪካዊ እውነታዎችን እና መረጃዎችን መሰረት አድርጎ እንጂ ዝም ብሎ በአፈ ታሪክ የመጣ አይደለም። ኦኬ ሂስቶሪካል ኤቪደንሶች ወይም ፋክቶች
ያስፈልጋሉ ማለት ነው። Historical facts refers to informations or statements about the past that is known or proven to be true. እንግዲህ ሂስቶሪካል ፋክት ስንል ኢንፎርሜሽን ነው ወይም መረጃ ነው። ስለምን መረጃ? ስላለፈው ነገር መረጃ ማለት ነው። ፕሩቭ የተደረገ መረጃ መሆን መቻል አለበት ወይም የሚታወቅ መሆን መቻል አለበት። ኦኬ፣ ስላለፈ ታሪክ ስናወራ መረጃዎች፣ ለምሳሌ ስላለፈው ስለ ኢትዮጵያ ታሪክ ስናወራ መረጃዎች፣ የተለያዩ መረጃዎች አሉ። ለምሳሌ የተለያዩ ኤቪደንሶች አሉ። ለምሳሌ ሮኪውን ቸርችን መውሰድ እንችላለን። የላሊበላ ውቅር አብያተ ክርስቲያን መረጃ ነው። የዛሬ 400-500 ዓመት ነው፣ ከዛ በላይ ነው። በ12ኛው መቶ ክፍለ ዘመን ማለት አሁን ስንተኛው መቶ ክፍለ ዘመን ላይ ነን? 21ኛው። ስለዚህ ከ2112 ከ800 ዓመት በፊት ማለት ነው። የአክሱምን ሐውልት መውሰድ ትችላላችሁ። እሱ ሐውልት ለምሳሌ ምንድን ነው? ኤቪደንስ ነው ማለት ነው። ኤቪደንስ ነው፣ ስለ ቀደመው ታሪክ የሚያወራ ኤቪደንስ ነው ማለት ነው። ስለዚህ ሂስቶሪካል ፋክት ያስፈልጋል፣ ፕሩፍ የተደረገ ነገር ያስፈልጋል ማለት ነው። ስለ ሂስትሪ ስናወራ history is all about providing an interpretation of what happened, why it happened, and how it happened based on source. እንግዲህ ስለ ሂስትሪ ስናወራ ስለምን ለምን ያወራናል? የሆነ ነገር እንዴት ተፈጠረ፣ ለምን ተፈጠረ፣ ምን ተፈጠረ፣ ኦኬ የሚሉ ነገሮችን በሙሉ ይዞ እናገኘዋለን ማለት ነው። therefore history is both the fact of the past and inquiry made into the past fact. Thus history is not an opinion or novel written. እንግዲህ ሂስትሪ ስንል ኦፒኒየን አይደለም ወይም የግል አስተያየት አይደለም። የግል አስተያየት ሳይሆን ፕሩቭ የተደረገ ሂስቶሪካል ፋክቶችን የያዘ ነው ማለት ነው ሂስትሪ። Identifying historical facts from opinion requires critical thinking. እዚህ ጋር አንድ ጥንቃቄ መደረግ ያለበት ሂስቶሪካል ፋክት ከኦፒኒየን መለየት መቻል አለበት። ኦኬ፣ ይሄ ታሪካዊ እውነታ ነው። ታሪካዊ እውነታን ከግል አስተያየት ነጥለን ማውጣት መቻል አለብን። ለምሳሌ ስለ ታሪክ ሲወራ አንዳንድ ሰዎች ልክ እንደ ግል አስተያየት የራሳቸውን ሀሳብ ይሰጣሉ። እንደዚህ ሆኖ ሊሆን ይችላል፣ እንደዚህ መሰለኝ። እንደዚህ መሆን የለበትም። ኦኬ፣ ኤቪደንስ ያስፈልጋል፣ ፋክት ያስፈልጋል። እሱን ተከትለን ነው ስለ ሂስትሪ ማጥናት ያለብን። distinguishing between facts and opinion is one of the most important skill you can learn from studying history. እንግዲህ በዋናነት እዚህ ጋር ፋክትን ከኦፒኒየን መለየት እጅግ በጣም ጠቃሚ የሚባል ክህሎት። ሂስትሪን በምናጠናበት ጊዜ ፋክትን ከኦፒኒየን መለየት አለብን፣ ወይም ይሄ እውነታን ከግል አስተያየት መለየት ያስፈልጋል ማለት ነው በሂስትሪ ጥናት ጊዜ። a fact is a statement that can be proved with a supporting information. ኦኬ፣ ፕሩቭ የተደረገ ነው ፋክት የምንለው። ሶ ፕሩቭ ካልተደረገ ሲጀመር ሳይንስ አይደለም። የሆነ ነገር ሳይንስ ለመባል ፕሩፍ መደረግ አለበት። ሂስትሪ ደግሞ ሳይንስ ነው። ምን አይነት ሳይንስ? ሶሻል ሳይንስ። ሶሻል ሳይንስ ሶ ፕሩቭ የተደረገ ነገር ነው ሳይንስ የምንለው። ካልተደረገ ግን ምንድነው የሚሆነው? ሃይፖቴሲስ ወይም መላምት ነው የሚሆነው ማለት ነው። On the other hand, an opinion is what writers believe based on his or her viewpoint. ኦፒኒየን ምንድነው? ጸሐፊው ወይም የታሪክ አጥኚው በራሱ አስተያየት ነገሮች ምን እንደሚመስሉ የሚያስቀምጠው ነገር ነው። History writer can keep their opinion with facts, but an opinion is something that cannot be proved. ኦፒኒየን ወይም የግል አስተያየት ማለት ፕሩቭ ያልተደረገ ያልተረጋገጠ ሐሳብ ነው ማለት ነው። ሐሳብ ነው። ኦኬ፣ ስለዚህ ፋክትን ከምን መለየት ይኖርብናል? ከኦፒኒየን መለየት ይኖርብናል ማለት ነው ስለ ሂስትሪ ስናጠና። ሰው ጥንቃቄ ያስፈልገዋል። ሂስትሪ እጅግ በጣም ጥንቃቄ የሚያስፈልገው ነገር ነው። ምክንያቱም ዛሬ ላይ እየተቀመጥነው በትናንትናው ታሪካችን ነው ማለት ነው። ኦኬ፣ ሶ እዚህ ጋር ጥንቃቄ ልናደርግ ያስፈልጋል ይለናል ማለት ነው። ኦኬ፣ let us proceed to the next topic, which is about the discipline of history. እንግዲህ ወደሚቀጥለው ቶፒክ ስናልፍ ደግሞ discipline of history ወደሚለው እናልፋለን ማለት ነው። So as a body of knowledge, history is a branch of social science
as I already mentioned before, history is a branch of social science ብዬ ነግሬያችኋለሁ። So history is a branch of social science that deals with what human being did in the past. This is the definition of history. እንግዲህ የሂስትሪ ዴፊኒሽን ነው። ላይ ሃይላይቱን ያየ ነው። ከፕሪሂስትሪ ጋር ያለው ልዩነት ነው ያየ ነው። ኦኬ ሶ እዚህ ጋር ግን በትክክል ዲፋይን ሲደረግ ኢትስ a branch of social science ሳይንስ ነው፣ ማህበራዊ ሳይንስ። ለምንድነው ሳይንስ ያልነው? ፕሩፍ መደረግ ያለበት ነገር ስለሆነ ማለት ነው። ፋክት ስለሆነ ማለት ነው። So it's a branch of social science that deals with what human being did in the past. የሰው ልጅ ባለፉት ጊዜያት ምን እንደተገበረ፣ ምን እንዳደረገ፣ ምን እንዳከናወነ የሚያስተምር የሳይንስ ክፍል which is called history. It studies changes in the development of past society, the political, the economic, social and cultural life. እንግዲህ ስለምን ያጠናል? ስላለፈው ትውልድ የሶሳይቲ ወይም የፓስት ሶሳይቲ ይለዋል ወይም ሶሳይቲ የምንለው ማለት ነው። ስላለፈው ሶሳይቲ ፖለቲካዊ፣ ኢኮኖሚካዊ፣ ማህበራዊ እንዲሁም ባህላዊ ህይወት ምን እንደሚመስል ዘግቦ ያስቀምጣል ማለት ነው። ይሄ ምን ይባላል? ሂስትሪ ወይም ታሪክ እንለዋለን ማለት ነው። I hope it is very clear. በጣም ግልጽ እንደሆነ ተስፋ አደርጋለሁ። ያልገባችሁ ነገር ካለ እንደተለመደው ኮሜንት ሴክሽን ላይ ታስቀምጡልኛላችሁ። ጥያቄያችሁን በአግባቡ የምመልስ ይሆናል ማለት ነው። Okay, now let us proceed to the next subtopic, which is the importance of history. The importance of history ወደሚለው ደግሞ እናልፋለን ማለት ነው። History helps us know about the past, understanding the present, and foresee the future development. History እንግዲህ ስለ ፓስት ብቻ ለሚጠቅመው ስለ ፓስቱ እንድናውቅ፣ ስለ ፕሬዘንቱ እንድንረዳ እንዲሁም ስለ ወደፊቱ እንድንተነብይ ይረዳናል ማለት ነው። It also allows us to understand national and international issues including democratic principle and nationalism. ኦኬ ከዛ በተጨማሪ እንግዲህ ስለ ብሔራዊና ዓለም አቀፋዊ ጉዳዮች እንድንረዳ ያግዘናል። ለምሳሌ ስለ ዴሞክራቲክ ፕሪንሲፕል እንዲሁም ስለ ናሽናሊዝም እውቀቶች፣ መረዳቶች እንዲኖሩን ያደርጋል ማለት ነው። So history can also help us develop the necessary skill for collecting and analyzing information to research conclusion. So it helps us live our lives as a conscious citizen. A conscious citizen actively participating in the shaping of future. እንግዲህ ሂስትሪ ስላለፈው ብቻ አይደለም እንድናውቅ የሚረዳን ስለ አሁን ጊዜ በደንብ አንደርስታንድ እንድናደርግ ስለ ወደፊቱ እንድንተነበይ የተሻለ ህይወት ወደፊት የተሻለ ህይወት እንዲኖረን ያግዘናል ማለት ነው። So history teaches critical skill. እንግዲህ ሂስትሪ በጣም ጠቃሚ እንደሆነ ነው እዚህ ጋር እያብራራለን ያለ። Studying history helps students to develop essential research skill. ምን አይነት ሪሰርች ስኪል? ኢሴንሻል የሆነ ሪሰርች ስኪል። ምን አይነት ሪሰርች ነው የምንሰራው? ስላለፈው ታሪክ። ኦኬ ስላለፈው ታሪክ ኢሴንሻል የሆነ ስኪል እንዲኖረን ያግዘናል ማለት ነው። History helps us understand the present better and provide sense of identity. ስለዚህ የሂስትሪ ጠቀሜታዎች ምንድን ናቸው ካል ስላለፈው ነገር እንድናቅ፣ የአሁኑን የፕሬዘንቱን አንደርስታንድ እንድናደርግ፣ ስለ ወደፊቱ ፎርካስት እንድናደርግ፣ ስለ ኢንተርናሽናል እና ናሽናል ኢሹዎች ለምሳሌ እንደ ዴሞክራቲክ ፕሪንሲፕል ኤንድ ናሽናሊዝም እንድንረዳ ያግዘናል ማለት ነው። ከዛ በተጨማሪ ኢንፎርሜሽንን አናላይዝ ኮሌክት የማድረግ ስኪል እንዲኖረንም ያግዘናል ማለት ነው። ከዛ በተጨማሪ እንደ አንድ ዜጋ የወደፊት ህይወታችን በጥሩ ሁኔታ እንዲመራ ሼፕ እንድናደርግ ያግዘናል ማለት ነው። እንዲሁም ሂስትሪ ቲቻስ ክሪቲካል ስኪል እንዲኖረን ይረዳናል ማለት ነው። ስለዚህ ሂስትሪ በጣም በርካታ የሚባሉ ምኖች አሉት ማለት ነው፣ ጠቀሜታዎች ወይም ኢምፖርታንስ አሉት እንላለን ማለት ነው። ኦኬ ቀጥሎ የምናገኘው ደግሞ ሂስቶግራፊ ኤንድ ሂስቶሪካል ኢንተርፕሪቴሽንስ የሚል ቶፒክ ይሆናል። ሰብ ቶፒካችን ነው። የመጀመሪያው ሂስቶግራፊ ምንድን ነው? ሂስቶግራፊ
histo and graphy. Histography is the study, or simply is studying how knowledge of the past is attended and transmitted. እንግዲህ ስለምን የሚያጠና ነው አለ? እውቀት ምን አይነት እውቀት? ሂስቶሪካል የሆነ ኖሌጅ ማለት ነው። በፓስት ዘመን የነበረን እውቀት እንዴት አቴንድ እንደምናደርግ ወይም እንዴት እንደምንከታተል እና እንዴት ትራንስሚት እንደምናደርገው ኦኬ ከፓስቱ ልክ ወደኛ እንዴት ትራንስሚት እንደሚሆን ከኛ ደግሞ ወደ ፊውቸር ጀነሬሽን እንዴት ትራንስሚት እንደሚሆን የሚያጠና which is called histography ይባላል። ሂስቶግራፊ እንለዋለን ማለት ነው። The world's oldest written history comes from China. እንግዲህ ስለ ሂስትሪ ስናወራ በጣም ኦልደስት የሚባለው በእድሜ ትልቁ ታሪክ የት ነው የተጻፈው? ቻይና ውስጥ ነው። አርኪኦሎጂስት ባይ ዘ ዌይ እዚህ ጋር ምንድነው አርኪኦሎጂስት ማለት ስለ ፎሲል ኤንድ ሪሜንስ ወይም ስለ ሪሜን ወይም ስለ ቅሪተ አካል ባጭሩ ስለ ፎሲል የሚያጠና ሳይንስ ነው። አርኪኦሎጂስትስ have discovered records of Chinese history written before 1000 BC. እንግዲህ አርኪኦሎጂስቶች ወይም እነዚህ ስለ ፎሲል ፊውል የሚያጠኑ ወይም ስለ ቅሪተ አካል የሚያጠኑ ሳይንቲስቶች ቻይና ሀገር ውስጥ ከ1000 ዓመት ዓለም በፊት የተጻፈ ታሪክ ነው ያገኙ ይለናል። Ancient Greek historian, notably Herodotus and Thucydides introduced the organized study and narration of the past. እንግዲህ እነዚህ ሁለት የግሪክ ሂስቶሪያን ወይም የሂስትሪ ሰዎች ወይም የታሪክ ሰዎች ኦርጋናይዝድ የሆነ ሂስትሪ ሲያጠኑ እንደነበረ ይነግረናል ማለት ነው። The term's first use is attributed to Herodotus from 484 up to 425 BC. Okay? Herodotus እንግዲህ father of history የሚባለው ነው። Okay? Father of history. Thucydides የሚባለው ደግሞ wrote critical and accurately. Okay? wrote critically and accurately በትክክል ታሪክን የጻፈ ነው። ሄሮዳተስ ፋዘር ኦፍ ነው። ፋዘር ኦፍ ሂስትሪ። ይሄኛው ደግሞ በትክክል ታሪክን መጻፍ የቻለ የግሪክ ሂስቶሪያን ነው ማለት ነው። ሂስቶሪያን History emerges as an academic discipline in the second half of the 9th century. First in Europe and then other parts of the world. እንግዲህ ሂስትሪ ኢመርጅ ያደረገበት ወይም ሂስትሪ ዲስፕሊን ኢመርጅ ያደረገበት በ19ኛው መቶ ክፍለ ዘመን አጋማሽ አካባቢ ነው። በዋናነት በመጀመሪያው በአውሮፓ ምድር ነው። ከዛ በኋላ በሌሎች የዓለም ክፍሎች ኢመርጅ ማድረግ ጀመረ ይለናል ማለት ነው። ሊዮፖልድ ቫን ራንክ Okay, Leopold von Rank from 1795 up to 1886, the German historian. This is, by the way, a German historian. Established history as an independent discipline. Okay, እንግዲህ በ19ኛው መቶ ክፍለ ዘመን አጋማሽ ማለት ነው የጀርመን ሂስትሪያን ሂስትሪ ኢንዲፔንደንት ዲስፕሊን እንዲሆን ያደረገው። Ranke is considered the father of modern histography. እንግዲህ እዚህ ጋር ፋዘር ኦፍ የሚሉ ነገሮች መያዝ አለባችሁ። ለምሳሌ ፋዘር ኦፍ ሂስትሪ ማን ነው? ሄሮዳተስ ነው። ኤንድ ፋዘር ኦፍ ሞደርን ሂስቶግራፊ የሚባለው ደግሞ ራንኬ ነው ወይም ሎፖልድ ቫን ራንኬ። ኦኬ ሰው እነዚህ አይነት ሰዎችን መያዝ ያስፈልጋል ማለት ነው። ኢትዮጵያ had an indigenous tradition of history writing. እንግዲህ የኢትዮጵያ ደግሞ አገር በቀል የሆነ ባህላዊ የሂስትሪ አጻጻፍ ወይም የታሪክ አጻጻፍ ስልት አላት ማለት ነው። It made some changes from chronicle tradition in the early 20th century. History emerges as an academic discipline in 1960s. እንግዲህ ኢትዮጵያ ውስጥ እንደ አካዳሚክ ዲሲፕሊን ሆኖ ታሪክ የወጣው በ1960ዎቹ ነው ማለት ነው። This decade is a vital in the growth of Ethiopian histography. እንግዲህ ኢትዮጵያ ውስጥ ታሪክ መጻፍ የጀመረው ወይም ሪከርድ በዋናነት ሪከርድ መደረግ የጀመረው በዘመናዊነት መልኩ ማለት ነው በ1960ዎቹ አካባቢ እንደሆነ ይነግረናል ማለት ነው። ስለዚህ ስለ ሂስቶግራፊ በዚህ መንገድ መረዳት እጅግ አስፈላጊ ነው ማለት ነው።
Next, historical interpretation. Historical interpretation. What happened in the past is endless. Okay? What happened in the past is endless. ይህ ማለት ነው በድሮ እንግዲህ የተፈጸሙ ብዙ ድርጊቶች እልቆቢስ ናቸው። ተዘርዝረው አያልቁ። ኦኬ በአጋጣሚ እኛ የምናውቃቸው እኛ ላይ የደረሱትን ወይም መረጃው የደረሰንን እንጂ ያልተመረመሩ ያልተዳሰሱ በጣም ብዙ ኢንድለስ የሆኑ አክሽኖች አሉ ማለት ነው in the past. Thus historians select topic or problems they desire to study. History is a systematic and objective study of the past as a field of discipline. እንግዲህ ሂስቶሪያኖች in the past ምን ተከሰተ የሚለውን እንድትል አላዩት። የሆነ ቶፒክ ሰሌክት ያደርጋሉ። ለዛ ቶፒክ ፕሮብለም ቶፒክ ኦር ፕሮብለም ሰሌክት ያደርጉና ያጠናሉ ማለት ነው። ሶ ሂስትሪ ማለት ሲስተማቲክ የሆነ ወይ ነው ማለት ነው ዲሲፕሊን ለማጥናት። It is a systematic study because historical study follows established rules, procedures and standards. By the way, history በሚጠናበት ጊዜ ብሎ እንደወረደ አይደለም የሚጠናው። ሩሎች አሉ። ሂስትሪ የምናጠናበት ሩል አለ። ፕሮሲጀር ወይም ቅደም ተከተል አለው። ስታንዳርዶች አሉት ማለት ነው። ስለዚህ እነሱን መሰረት በማድረግ ነው ሂስትሪ የምናጠናው ማለት ነው። Historians use a specific basic method in writing history. The study of history also referred to as the objective pursuit of truth. Okay? The objective pursuit of truth ተብሎ ሊጠቀስ ይችላል ማለት ነው history. In principle, historians are expected to avoid biases through it is difficult to practice. Historical interpretation is a process by which we describe, analyze, evaluate, and create an explanation of the past event. እንግዲህ ስለ ሂስቶሪካል ኢንተርፕሪቴሽን ነው እያወራን ያለ ነው። ሂስቶሪካል ኢንተርፕሪቴሽን ሲምፕሊ ፕሮሰስ ነው ወይም ሂደት ነው። ምን አይነት ሂደት? አናላይዝ የማድረግ ሂደት፣ ዲስክራይብ የማድረግ ሂደት፣ ቫሉዌት የማድረግ ሂደት እንዲሁም ክሬት የማድረግ ሂደት ነው ማለት ነው። ምን ነው እንደዚህ የምናደርገው? አናላይዝ የምናደርገው ምን ነው? ቫሉዌት የምናደርገው፣ ዲስክራይብ የምናደርገው፣ ክሬት የምናደርገው ምን ነው ካል an explanation of past event. past eventን ኤክስፕሌን ለማድረግ ምን ልናደርግ እንችላለን? የሆነ ነገር ክሬት ልናደርግ እንችላለን፣ ኦር ቫሉዌት ልናደርግ እንችላለን፣ ኦር አናላይዝ ልናደርግ እንችላለን፣ ኦር ዲስክራይብ ልናደርግ እንችላለን ማለት ነው። this process is known as historical interpretation ይባላል ማለት ነው። so we base our interpretation on primary or secondary or both source. እንግዲህ እነዚህ ነገሮች ኢንተርፕሬት ለማድረግ ሶርሶቻችን ይወስኑናል። ሶርሶችን እንግዲህ ፕራይመሪ የመጀመሪያ ደረጃ ሶርስ፣ ሁለተኛ ደረጃ ሁለቱም ሊሆን ይችላል ማለት ነው። ፕራይመሪ ሶርስ ይኖረናል፣ ሰከንዳሪ ሶርስ ይኖረናል፣ ኦር ቦት ሶርስን በመጠቀም ሂስቶሪካል ኢንተርፕሬቴሽን እናካሂዳለን ማለት ነው። ሶ ሂር ሶርስ ኦፍ ሂስትሪ የሚላል ሶርስ ኦፍ ሂስትሪ አሁን ሂስትሪን የምናገኘው ወይም ታሪክ የምናገኝበት ምንጩ ምንድን ነው? ሂስትሪ is the study of the past supported by evidence arising from source. History is the study of the past supported by evidence arising from source. እንግዲህ ስለ ፓስት ነው የምናጠነው። ስለ ፓስት ስናጠና ግን ሶርስ ያስፈልጋል፣ ምንጭ ያስፈልጋል ማለት ነው። where there are no sources there is no history. ምንም ሶርስ ከሌለ ወይም ምንም አይነት ምንጭ ከሌለ ምን የለም ማለት ነው? ሂስትሪ ወይም ታሪክ የሚባል ነገር የለም ማለት ነው። History is a study of the past supported by evidence arise from the source. where there is no source there is no history ብለናል። እንግዲህ ምን ማለት ነው? ሂስትሪ ማን ነው? ኤቪደንስ ወይም ሶርስ ከሌለ ሂስትሪ የለም ማለት ነው። sources are therefore case to study and write of history. Most commonly historians divide sources into two groups. those are primary and secondary. እንግዲህ ስለ ታሪክ ስንወራ ሶርስ ወይም ምንጭ ግዴታ ነው። ምንጭ ከሌለ ሂስትሪ ወይም ታሪክ የሚባል ነገር የለም። ሂስቶሪያኖች ወይም ስለ ሂስትሪ የሚያጠኑ ሰዎች ሂስትሪን በሁለት ግሩፕ ማለት ሶርስን በሁለት ግሩፕ ከፍለውታል። ያም የመጀመሪያ ደረጃ ዳታ ወይም ሶርስ እና ሁለተኛ ደረጃ ዳታ ወይም ሶርስ ብለው
ለስንት ከፍለውታል ይለናል? ለሁለት ከፍለውታል ይለናል። የመጀመሪያው ፕራይመሪ ሶርስ ነው። are those that are contemporary with the event under study. They are original materials that have direct relation to the event they describe. እንግዲህ ፕራይመሪ ሶርስ ወይም የመጀመሪያ ደረጃ ዳታ ምንላቸው ምንድናቸው? ከሶርሱ ጋር ዳይሬክት የሆነ ሪሌሽን ያላቸው ወይም ዲስክራይብ ከሚደረገው ጋር ቀጥታ የሆነ ዝምድና ነው ያላቸው ማለት ነው። Example of primary sources are the monument, tools, ornament, artifacts, that means coin, fossil, inscription, weapon, utensils, and ruin of building. Written material, that means manuscript or handwritten material, chronicle, diary, letter, minutes, codes of law, court recorded and administration file, travel document, photograph, map, video, and audiovisual materials are considered to be primary source of history. ስለዚህ የሂስትሪ የመጀመሪያ ደረጃ ምንጮች የምንላቸው እንግዲህ ምንሞችን ሊይዝ ይችላል? ለምሳሌ አርቲፌክቶችን ሊይዝ ይችላል። ያ ማለት ሳንቲሞችን ሊሆን ይችላል፣ ቅሪተ አካላትን ሊሆን ይችላል፣ ኦር የተለያዩ የጦር መሳሪያዎችን ሊሆን ይችላል፣ ኦር የተለያዩ ቱሎችን ሊሆን ይችላል፣ ኦር የቢልዲንግ ፍርስራሾች ሊሆን ይችላል። ወይም ሪትን ማቴሪያል ለምሳሌ የተጻፈ ነገር ኦኬ፣ ለምሳሌ በእጅ የተጻፈ ነገር ሊኖር ይችላል። ይሄ ዳያሪ የሚባለው ወይም የቀን ተቀን ውሎ ጽሁፍ ሊሆን ይችላል። ኦር ደግሞ ሌተር ደብዳቤዎች ሊሆኑ ይችላሉ። የተለያዩ ኮድ ኦፍ ሎ የሚባሉ ኦኬ፣ በድሮ ስርዓት ለምሳሌ የነበሩ የተለያዩ ሎዎች አሉ፣ መተዳደሪያ ህጎች ማለት ነው። እነሱ ኮርት ኮድስ ወይም ሪካርድ የሚባሉ አሉ ደግሞ ኮርት ላይ ወይም ኮርት ላይ ፍርድ ቤት ላይ ያሉ ኮዶች ማለት። ከዛ በተጨማሪ አድሚኒስትሬቲቭ ፋይል የሚባሉት ኦኬ፣ አስተዳደራዊ ዶክሜንቶች አሉ። እነሱ ፎቶግራፍ ባይሰልፍ፣ ማፕ ወይም ካርታ፣ ቪዲዮ ወይም ተንቀሳቃሽ ምስል የምንለው አውዲዮ ቪዥዋል ማቴሪያል የሚባሉ ነገሮች በሙሉ ከፕራይመሪ ሶርስ ኦፍ ሂስትሪ እንመድባቸዋለን ማለት ነው። ኦኬ፣ እዚህ ጋር ለምሳሌ በስዕል ማየት ትችላላችሁ። ሲልቨር ኮይን ኦፍ ኢንዶዌብስ ይላል። እዚህ ጋር ደግሞ አርቻይቭ ይለናል። እዚህ ጋር እንደምታዩት እንግዲህ ኮይን ነው። ይሄ ኮይን ነው፣ በጥንት ዘመን የነበረ ኮይን ነው። ይህ ኮይን ተገኘበት አካባቢ ታሪክ ስናጠና መረጃ ይሰጠናል ማለት ነው። መረጃ ይሄ ፕራይመሪ ሶርስ ነው። እዚህ ጋር ደግሞ የተለያዩ ዶክሜንቶችን ያሳየናል። ዶክሜንቶችን፣ እነዚህ ዶክሜንቶች አሁን ሪትን ዶክሜንቶች ናቸው። እነዚህን ዶክሜንቶች በማንበብ በዚህ ዘመን ስላለው ነገር ማወቅ ይቻላል ማለት ነው። ይሄ ፕራይመሪ ሶርስ ነው የሚባለው። primary source. Secondary sources are sources that contain information that is derived from primary source. እንግዲህ ሁለተኛ መረጃ የምንላቸው ወይም ሁለተኛ ደረጃ መረጃ የምንላቸው ደግሞ ኢንፎርሜሽኖች ናቸው ወይም መረጃዎች ናቸው። ከየት ድራይቭ ያደረጉ? ከፕራይመሪ ሶርስ ድራይቭ ያደረጉ ማለት ነው። In addition, they provide us with a second hand or indirect information. የመጀመሪያው ፕራይመሪ የምንለው ዳይሬክት ሶርስ ነው። የኛው ግን ኢንዳይሬክት ሶርስ ኦፍ ኢንፎርሜሽን ነው ማለት ነው። Example of secondary source are articles, books, textbooks, biographies, oral tradition, and published story or movies about historical events are considered to be secondary source of history እንላቸዋለን ማለት ነው። ኦኬ፣ አሁን እነዚህ መማሪያ መጽሐፍት ላይክ ለምሳሌ አሁን እየተማርንበት ያለው ኢንዳይሬክት ሶርስ ነው ወይም ሰከንዳሪ ሶርስ ነው። የተለያዩ ሌሎች ቡኮች አሉ፣ አርቲክሎች ይኖራሉ፣ ባዮግራፊ ወይም የሰው ታሪክ ማለት ነው። ኦራል ትራዲሽን ወይም በቃል የሚተላለፍ አፈ ታሪክ የምንለው አይነት ማይቶሎጂ ወይም ማይዝ የምንለው ነገር አለ። ፐብሊሽ ስቶሪ ተረቶች ምናምን ነገሮች አሉ። ሌላው ደግሞ ምንድነው? ሙቪ ለምሳሌ ፊልሞች ይሰራሉ። ታሪካዊ ኢቨንትን መሰረት ያደረገ ወይም ሂስቶሪካል ኢቨንትን መሰረት ያደረጉ ሙቪዎች ይሰራሉ። እነዚህ ሰከንዳሪ ሶርስ ኦፍ ሂስትሪ እንላቸዋለን ማለት ነው። ኦራል ትራዲሽንስ አር ሂስቶሪካል ሶርስስ ትራንስሚትድ ባይ ወርድ ኦር ማውዝ ፍሮም ዋን ጀነሬሽን ቱ ዘ ኔክስት። ኦራል ትራዲሽን ምን ማለት ነው? አፈ ታሪክ ከትውልድ ትውልድ በቃል የሚተላለፍ ማለት ነው። Oral data can be qualified the position of primary or secondary source based on the nature of informant ይለናል። እንግዲህ
ኦኬ እንግዲህ እዚህ ጋር ኦራል ዳታ የምንለው can be qualified the position of primary and secondary source based on the nature of informant ኢንፎርማንትስ ማለት ኢንፎርም የሚያደርገን ሰው ማለት ነው። ከሱ ኔቸር ጋር ይገናኝ። ያ ማለት ነው ለምሳሌ ኦራል ዳታ ስንል እኔ ቀጥታ ስለ አካባቢው ስለሆነ አካባቢ እያስረዳሁኝ ከሆነ እየተናገርኩ ከሆነ ፕራይመሪ ነው ልለው እችላለሁ። ኦኬ ለምሳሌ እኔ ስላለሁበት አካባቢ የሆነ ሰው ማጥናት ከፈለገ እኔ በህይወት በነበርኩበት ዘመን የተፈጸሙት ነገሮች በሙሉ እየነገርኩት እያስረዳሁት እያሳየሁት እስከሆነ ድረስ ፕራይመሪ ነው። ነገር ግን ከኔ በፊት የነበሩ አያቶች፣ ቅድመ አያቶች ከዛም በፊት የነበሩ ሰዎች የነገሩንን ቃል በቃል እየተላለፈ ከትውልድ ትውልድ እየተላለፈ የመጣ ከሆነ ያ ኦራል ዳታ ምንድነው የሚባለው? ሰከንዳሪ ሶርስ ነው የሚባለው ማለት ነው። ኦኬ ወይም ኢንዳይሬክት ሶርስ ነው የሚባለው። ምክንያቱም እኔም ከሌላ ሰው ነው የሰማሁት፣ ያ ሰውም ከሌላ ሰው ነው የሰማው። ስለዚህ ኢንዳይሬክትሊ ነው ያገኘው ማለት ነው። ቀጥታ ስለ መረጃው እኔ ስለማውቀው መረጃ እኔ ስላለሁበት መረጃ ከኔ የሚጠይቅ ከሆነ ለምሳሌ እኔ ባለ ታሪኩ ብሆን እኔ የሚፈልገውን ነገር ብነግረው ምን ይባላል? ፕራይመሪ ነው የሚባለው። ፕራይመሪ። ስለሌላ ሰው ግን የምንነግረው ከሆነ ሰከንዳሪ ይባላል። በዚህ መንገድ እንድትረዱልኝ እፈልጋለሁ። History can only be written based on data collected from the above mentioned source። እንግዲህ ሂስትሪ የሚጻፈው እላይ ከተዘረዘሩ ሶርሶች ውጭ ሊጻፍ አይችልም። either primary source or secondary source ተጠቅሞ ይጻፋል። ከዛ ውጭ ሂስትሪ ልንለው አንችልም። However, whatever the source of information, it should be subjected to a critical evaluation before being used as an evidence። እንግዲህ መጀመሪያ እንደ ታሪክ አድርገን ከማርቀቃችን በፊት ወይም ታሪክ ነው ብለን ለትውልድ ከማስተላለፋችን ወይም ለአንባቢ ከማድረሳችን በፊት ኢቫሉዌት መደረግ አለበት። ኦኬ ኢቫሉዌት መደረግ አለበት። ትክክለኛውን ፕሮሰስ ተጠቅመን ለምሳሌ ቅድም ላይ ሎ አለው፣ ፕሮሲጀር አለው፣ ስታንዳርድ አለው ብለናል ሂስትሪ በሚጻፍበት ጊዜ። ስለዚህ እሱን መሰረት አድርገን ኢቫሉዌት አድርገን ሂስትሪውን ማዘጋጀት ያስፈልጋል ማለት ነው። Primary sources have to be verified for originality, okay, for originality and authority to the avoid of forgery ይለናል። forgery. Secondary sources have to be examined for reliability of their reconstruction. Oral data should be cross-checked with other sources such as written documents to determine its truth, because it may lose its authority due to distortion through time. ሶ እንግዲህ እንዳጠቃላይ የምንረዳው ምንድን ነው? ሶርስ ኦፍ ሂስትሪ ላይ ሁለት አይነት ሶርስ ኦፍ ሂስትሪዎች አሉን። ፕራይመሪ ሶርስ ወይም ዳይሬክት ሶርስ፣ ሰከንዳሪ ሶርስ ወይም ኢንዳይሬክት ሶርስ ተብለው በሁለት ይከፈላሉ ማለት ነው። ስለዚህ ፕራይመሪ ሶርስ የምንላቸው ምን ናቸው? መዘርዘር አለባችሁ ከላይ የጠቀስናቸውን። ሰከንዳሪ ሶርስ የምንላቸው ምንድናቸው? መዘርዘር መቻል አለባችሁ ማለት ነው። በቃ ከእናንተ የሚጠበቀው ፕራይመሪ እና ሰከንዳሪ ሶርሶችን መለየት መቻል አለባችሁ ማለት ነው። እነሱን ካወቃችሁ እዚህ ቶፒክ ላይ ያለ ሜን ኮንሰፕት እሱ ስለሆነ ማለት ነው። ኦኬ አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። በሚቀጥለው የምናየው እንግዲህ ዴቲንግ ኢን ሂስትሪ ነው። ዴቲንግ ኢን ሂስትሪ በሚቀጥለው ፓርት የምናየው ነው የሚሆነው ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ሀሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ ብታስቀምጡልኝ የሚደርሰኝ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ አሁን ሰብስክራይብ ማድረጋችሁን እንዳትረሱ። የሚቀጥለው ፓርት እንዲደርሳችሁ ከፈለጋችሁ ደግሞ የዶል ምልክቷን መጫናችሁን እንዳትረሱ። እንግዲህ ለ40 ደቂቃ ያክል የተመማርንበት ቶፒክ ይህን ይመስል ነበረ። በሚቀጥለው ጊዜ ደግሞ በፓርት 2 ለ40 ደቂቃ ያክል ዴቲንግ ኢን ሂስትሪ ከሚለው ጀምረን የምንመማር ይሆናል። እስከዛው ድረስ ግን መልካሙ ሁሉ ይግጠመን። መልካም ጊዜ። ባይ ባይ።